ስሙ እንዳይጠቀስ ጠየቀና የመንግስት ሰራተኛ መሆኑን ገለጸልን አንድ የዲላ ከተማ ነዋሪ በከተማው የጸጥታ ቁጥጥር መጥበቁን ተናግሯል። ሁለት እግር ባጃጅ የሚያሽከረክሩ ሞተረኞች በቁጥር በዞናችን ላይ ወደ 48,000 ይጠጋሉ። እነዚህ ወጣቶች ያው ስራ እድል ተፈጥሮላቸው የሰሩ በእነሱ ስር የሚተዳደሩ ብዙ ዜጎች አሉ። ይህ ባለበት ሁኔታ ደግሞ አጋጣሚ ማንኛውም ሞተር እንቅስቃሴ መደረግ የለበትም በሚል ዛሬ ላይ እንቅስቃሴዎች ሁሉ ቆመዋል። ሌላ በንግድ ስራ እንደሚተዳደሩ የገለጡት አስተያየት ሰጪ ከተማው ሰላማዊ መሆኑና ስራቸውን ተረጋግተው የሰሩ መሆናቸውን ገልጸዋል። ሰላም ነው። ሱቅ ከፍተን እየሰራን ነው። ሰላማዊ ነው። የጸጥታ ኃይላት ደግሞ እየተንቀሳቀሱ ነው። ከተማው የተለየ ነገር የለም። ምንም ችግር የለም። እኔ እስካሁን የሰማሁት ምንም ነገር የለም። አስተያየት ሰጪዎቹ ቁጥራቸው የበዙ ያሏቸው የክልል ልዩ ኃይል፣ የፌዴራል ፖሊስና የሀገር መከላከያ ሰራዊት በወታደር ተሽከርካሪዎች እየተመላለሱ ከተማውን እንደሚቃኙ አስታውቀዋል። የገዲኦ ዞን የክልልነት ጥያቄ መፍትሄ የማይሰጠው ከሆነ ጥያቄያችንን በኃይል እናስመልሳለን የሚሉ ቡድን በህቡ ስለ መደራጀታቸው መረጃ እንዳለው ጠቅሶ መግለጫ ያወጣው የፌዴራል የጸጥታና የደህንነት ጋራ ግብረ ኃይል የክልልነት ጥያቄዎችን በሰላማዊ መንገድ ምላሽ እንዳያገኙ የአመፅና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ መንግስት እርምጃ ይወስዳል ሲል አሳስቧል። ቡድኑ ሐሰተኛ የማህበራዊ ትስስር ገጾችን በመክፈት የተዛቡና የፈጠራ መረጃዎችን እያስራጨ እንደሚገኝም ግብረ ኃይሉ በመግለጫው አስፍሯል። የገዲኦ ዞን የሰላምና የጸጥታ መምሪያ ኃላፊ አቶ አበባዮ ኢሳያስ ከዛሬ ሐምሌ 11 2014 ዓ.ም ጀምሮ ላልተወሰነ ጊዜ በሁሉም ወረዳዎችና ከተማ አስተዳደሮች ማናቸውም የመንግስትም ሆነ የግል ባለሁለት ጎማ ሞተር ተሽከርካሪዎች እንዳይንቀሳቀሱ መወሰኑን ለቪኦኤ ተናግሯል። እሳቸውም ደህንነትኙ ለህዝባችን ሰላም ሞተረኞች ተጠንቅቆ መሄድ ስላለባቸው ከዚህ አንጻር ከቦታ ቦታ ለመዘዋወርን እንደምቹ አጋጣሚ የሚጠቀሙት የእኛ የውስጥ ሞተርም ይሁን ከሌላ አካባቢ የሚወጣ ሞተረኛ ተጠቅሞ ስለሆነ የሚንቀሳቀሱት ከዛ አንጻር ነው። በምግብና በመጠጥ ቤቶችም ላይም የእሳት እላፊ ገደብ መጣሉንም ተናግሯል። በተለያየ መንገድ በርከት ያሉ ሰዎች በየአካባቢ ቁጭ ብሎ የተለየ ምክክር መደረግ እንደሌለበት ህዝቡ ለራሱ ደህንነት ሲል አሁን ይህን ምዕራፍ እስክንሻገር ድረስ እነኝም አካባቢዎች ላለውን ነገር እንዲጠነቀቅ ብለናል። ሁለተኛ መጠጥ ቤቶችና ምግብ ቤቶች ከምሽቱ 3 ሰዓት በኋላ ለደህንነት ሲባል በጊዜ አገልግሎታቸውን ሰጥቶ ተጠቃሚ ማህበረሰብ በጊዜ ተጠቅሞ ወደ ቤት እንድመለስ እስከ 3 ሰዓት ይህን ህዝቡ እንዲያከብርና እንዲጠብቅ ብለን ሰጥተን ነበር። ትናንት ማታም በተገቢ መንገድ ህዝቡ ተጠቅሞ ሰዓቱን አክብሮ ወደ የቤቱ የሄደበት ሁኔታ አለና እነኚህ ነገሮች ናቸው። ገዲኦ ዞን የስዳማ ክልል ከደቡብ ክልል ሲወጣ ከኦሮሚያና ከስዳማ ክልል ውጪ ከየተኛውም የደቡብ ክልል አስተዳደራዊ ወሰን ጋር የማይገናኝ ዞን ሆኖ ቆይቷል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል መንግስት ስር የሚገኙ በክልልነት ለመደራጀት ሲሉ በምክር ቤቶቻቸው ወስነው ለክልል ምክር ቤት አሳውቀው የክልል ምክር ቤት ደግሞ ለፌዴሬሽን ምክር ቤት ማስተላለፉ አይዘነጋም። በደቡብ ክልል የተለያዩ ዞኖች ከመዋቅር ጥያቄ ጋር በተያያዘ በሚፈጠሩ ሁከት የሰው ህይወት እንዲያልፍና ንብረት እንዲወድም ምክንያት መሆኑን መዘገባችን ይታወሳል። በገዲኦ ዞንም ተመሳሳይ ችግር ከመፈጠሩ በፊት መንግስት ከተማዋን መቆጣጠሩን የሚደግፉ የመኖራቸውን ያክል ምንም ባልተፈጠረበት ከልክ በላይ የሆነ ወታደር ከተማዋን መውረሩ ግራ ጋብቶናል ያሉም አልጠፉም። የግጭት መንፈስ የሚቀሰቅሱ ጉዳዮች ሁሉ እንደሌሉ ነው። ነገር ግን ከኃይል በላይ ምንም ከተማው ሰላማዊ በሆነበት ሁኔታ ላይ የፌደራል ፖሊስ ኃይል፣ ልዩ ኃይል፣ አካባቢ ፖሊስ ሚሊሻን አስማርቶ ከተማ ውስጥ በጣም የመዞርና ህዝቡን ይበልጥ ደግሞ የማሸበር ሁኔታ እየተዋለ ስለሆነ ይህን ሁኔታ መንግስት በአጽኖት በዝራዜ ሁኔታ ጉዳዮችን ቢያይበት የተሻለ ይመስላል የሚል ነው። ከዚህ ጋር በተያያዘ የዞኑ መንግስት ማንኛውም አይነት ህዝባዊ ሰልፍ እንዳይደረግ ትእዛዝ አስተላለፈ ሲሆን ሰላማዊ ሰልፍ የማድረግ ህገ መንግስታዊ መፍት መጣስ አይሆንም ተብለው የተጠየቁት አቶ አበባየው ሰው የራሱን መፍት ለማስጠበቅ ሰላማዊ ሰልፍ ሰላማዊ በሆነ መንገድ ጥያቄ አቅርቦ ሊወጣ ይችላል። ይህን እንደምቹ አጋጣሚ ተጠቅሞ የሆነ ጥቃት የሆነ ውከት ቢፈጠር የህዝባችን ይጎዳል። በሌላ በኩል የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲም ለቪኦኤ በሰጡት ቃለ መጠይቅ ክልሉን በአዲስ መልክ ለማደራጀት ከህዝብ ጋር ውይይት የተደረገ መሆኑን አረጋግጧል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም